ዕብራውያንን ጀምረናል። ኢየሱስ ክርስቶስ ከሁሉ ይበልጣል የሚለውን ትምህርታችንን ማለት ነው። እንግዲህ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ብለን የጀመር ነው። ብዙ መልእክተኞች፣ ብዙ ነቢያት፣ እንደገናም ብዙ መላእክት፣ ነገር ግን ደግሞ አንድ ልጅ። የዕብራውያን ጸሐፊ ይህንን ነው የሚነግረን ማለት ነው። አንድ ልጅ ነገር ግን ብዙ መልእክተኞች። ያም ሆኖ ግን ይህ አንድ ልጅ ኢየሱስ ክርስቶስ ከነዚህ ከብዙ መልእክተኞች ይበልጣል እያል ነው ያወራ ነው። ሶ ኢየሱስ ክርስቶስ ከነቢያት ይበልጣል የሚለውን አየን በየቁጥሮቹ እየተመለከትን። ከዛ በኋላ ደግሞ ኢየሱስ ክርስቶስ ከመላእክት ይበልጣል የሚለውም ሰፋ ባለ ሁኔታ እየተመለከትን ነው። እንግዲህ የዕብራውያን ጸሐፊ ሙግቱን የሚያስቀምጠው በጣም በሚገርም ሁኔታ ነው። ከምዕራፍ 1 ከቁጥር 1 እስከ 3 ወር እስከ 4 ድረስ ስለ ኢየሱስ ክርስቶስ ዋና ዋና ሰባት እውነቶችን ተናግሮ ይሞግታቸዋል። ኢየሱስ ክርስቶስ ከመላእክትና ከነቢያት እንደሚበልጥ ከዛ በኋላ ደግሞ አሁንም ሙግቱን ቀጥሎ ከምዕራፍ 1 አይ ቲንክ ከቁጥር 5 እስከ መጨረሻው እስከ ምዕራፍ 1 መጨረሻ ድረስ ጌታ ኢየሱስ ክርስቶስን ከመላእክት ጋር እያነጻጸረ ሲሞግት እንመለከታለን። እሱን ተመልክተናል። ቢያንስ ሰባት ጥቅሶች አሉ ብለናል። ከሰባት ውስጥ ሶስቱን ተመልክተናል። ሶስቱን አልመለስባቸውም። አራተኛ ብለን ነው የምንቀጥለው ማለት ነው። ምዕራፍ አንድን አንብቡት በጥንቃቄ። እንግዲህ ይህንን የሚያደርገው የዕብራውያን ጸሐፊ ከብሉይ ኪዳን እየጠቀሰ ነው። በተለይም ከመዝሙር መጽሐፍት በደንብ እየጠቀሰ ስለ ኢየሱስ ክርስቶስ ወይም ደግሞ የአይሁድ ሕዝብ ይጠብቁት ስለነበረው ስለ መሲሁ በሰፊው እየጠቀሰ ነው የሚያስተምረው ማለት ነው። ሶ ምዕራፍ አንድን ዕብራውያንን በጥንቃቄ ስትመለከቱ ክሮስ ሪፈረንሶች ካሏችሁ ወይም ማጣቀሻ መጽሐፍት ካላችሁ በተለይ አዲሱ መደበኛ ትርጉም በጣም ጥሩ ትርጉም ነው። እንትኖቹን ማጣቀሻ ጥቅሶቹን ስለሚዘረዝር ማለት ነው ዕብራውያን ከየት እንደጠቀሰ። ሶ እሱ አዲሱ መደበኛ ትርጉም ካላችሁ በደንብ ያብራረዋል። ምዕራፍ አንድን በደንብ ስታጠኑት አንደኛ ምዕራፍ አንድ ከቁጥር አንድ እስከ አራት ወይም እስከ አምስት ድረስ ኖ እስከ አራት ድረስ ስለ ኢየሱስ ክርስቶስ የተጠቀሱትን ሰባት እውነቶች ሸንሽናችሁ መረዳት ትችላላችሁ። ከዛ በኋላ ደግሞ እስከ ቁጥር እስከ 14 ድረስ ያለውን ማየት ትችላላችሁ በደንብ በጥንቃቄ። ራሱ ያስታውቃል የዕብራውያን ጸሐፊ አጻጻፉ በጣም በግልጽ ስለሆነ ንጽጽሩ የት ጋር ራሱ እንደሆነ መለየት ትችላላችሁ። ሶ ሰባት ጥቅሶችን አይተናል። ኖ ይቅርታ፣ እያየን ነው። ሶስቱን ባለፈው ሳምንት አይተናል። አራተኛ እንግዲህ ላንብብላችሁ ላልነበራችሁ፣ ከቁጥር አምስት ጀምሮ ነው ስናይ የነበረው። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞስ እኔ አባት ሆነዋለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው የሚለውን አይተናል። ቁጥር ስድስት ደግሞም በኩርን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል። ስለ መላእክቱም ይሄ አሁን የምናየው ነው። ሶ እስከ ቁጥር ስድስት በተለይ በደንብ አይተናል ማለት ነው። ሶስቱ ማለት ዕብራውያን ምዕራፍ አንድ ከቁጥር አራት እስከ ስድስት ያሉት ናቸው ማለት ነው። ሶስት ጥቅሶች አንስቶ ከመጽሐፈ መዝሙር እና አንደኛው ጥቅስ እኔ አባት ሆነዋለሁ የሚለው እሱ ከሁለተኛ ሳሙኤል ምዕራፍ ሰባት ነው የሚዋሰው። እነዚህን እየተነተነ እያነጻጸረ ጌታ ኢየሱስ ክርስቶስ ከመላእክት እንደሚበልጥ ይሞግታል ማለት ነው። ለምንድን ነው እንደዚህ የሚያደርገው ስንል ያው ሰዎቹ በጣም በእንግዳ ትምህርት በተለይም ደግሞ መላእክት የሚመጣውን ዓለም ዕብራውያን ምዕራፍ 2 ቁጥር 5ን ስትመለከቱ የሚመጣውን ዓለም ለመላእክት ያስገዛው አይደለምና እንደሚል የሚመጣው ዓለም በዘመን ፍጻሜ ማለት ነው። እግዚአብሔር ሁሉንም ነገር ሲጠቀልል መጪውን ዓለም የሚገዙት መላእክት ናቸው የሚል ትምህርት በጣም ውስጣቸው ገብቶ ስለነበረ
መላእክት ውስጤ ናቸው እያሉ ስለነበረ ማለት ነው። እሱን ለማውጣትና እሱን ቻሌንጅ ለማድረግ ነው ሰባት ጥቅሶችን የሚደረድረው ማለት ነው። ስለ ኢየሱስ ክርስቶስ የበላይነት፣ ስለ ኢየሱስ ክርስቶስ ልህቀት ማለት ነው። ሙግቱ እስከ ምዕራፍ ሁለት ድረስ ይቀጥላል። የመላእክት ማለት ነው። ሶ ኢየሱስ ክርስቶስ ከመላእክት ይበልጣል ብለን አየን። አራተኛ ብለን ስንመለከት አሁንም ቁጥር ሰባት ጋር እንሄዳለን ማለት ነው። ቁጥር ስድስት ያው ደግሞ በኩርን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ብለን ነው የጨረስ ነው ባለፉ። ስለዚህ መላእክት ሰጋጅ ናቸው ብለናል እንጂ የሚመጣውን ዓለም የሚያስተዳድሩ ወይም ደግሞ ከኢየሱስ ክርስቶስ ሊበልጡ የማይችሉ ፍጡራን እንደሆኑ ተመልክተናል። እሱ ምንም ጥያቄ የለውም። ቁጥር ሰባት ስለ መላእክትም መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል ይለናል ዕብራውያን ማለት ነው። ስለዚህ ይህንን ደግሞ ጥቅሱን የሚዋሰው ከመዝሙር 104 ቁጥር 4 ጀምሮ ነው። መላእክቱን መንፈስ የሚያደርግ አገልጋዮቹንም የእሳት ነበልባል ይላል። መዝሙርን ተመልከቱት። መጽሐፈ መዝሙር ያው ምዕራፍ 104 ቁጥር 4 ማለት ነው። ስለዚህ የዕብራውያን ጸሐፊ አሁንም ሙግቱን ይቀጥልና መላእክቱ ለእርሱ ይስገዱ ይላል ካለም በኋላ እንግዲህ እነዚህ መላእክት ሰጋጅ ናቸው ብለናል። ለኢየሱስ ክርስቶስ የሚሰግዱ ናቸው እንጂ እነሱ የሚመጣውን ዓለም የሚያስተዳድሩና የሚቆጣጠሩ የበላዮች ወይም ደግሞ የመሲህነትን ሚና የሚጫወቱ አይደሉም። የአገልጋይ እንዲያውም ይልቁንስ የአገልጋይነትን ሚና እና የአምላኪነትን ሚና የሚጫወቱ ናቸው ይለናል። አሁን የሚቀጥልና እንደውም መስገድ ብቻ ሳይሆን አገልጋዮችም ናቸው ነው ብሎ የሚሞግተን የዕብራውያን ጸሐፊ ማለት ነው። መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ሲል እግዚአብሔር እንደፈለገ ይጠቀምባቸዋል ማለት ነው። እዚህ ላይ ብዙ የራሳቸውን ትርጉም የሚከቱበት አሉ። ምን ማለት ፈልጎ ነው ምናምን የሚሉ በጣም ብዙ አይነት ትርጉሞች አሉ። ወደ እነሱ ባልገባ ደስ ይለኛል። ግን መዝሙር 104ን ስትመለከቱት ለምሳሌ ብርሃንን እንደ ልብስ ለበስህ፣ ሰማይንም እንደ መጋረጃ ዘረጋህ፣ እልፍኙን በውሃ የሚሰራ ሰረገላውን ደመና የሚያደርግ በነፋስም ክንፍ የሚሄድ እያለ ይቀጥላል። ለዘላለም እንዳትናወጥ ምድርን በመሰረቷ ላይ መሰረታት እያለ መዝሙር 104 ይነግረናል። ስለዚህ የመዝሙር 104ን አውድ ስንመለከት እግዚአብሔር በቃ መላእክትን ብቻ ሳይሆን ፍጥረትንም እንደ ተላላኪው ወይም ደግሞ እንደ መልእክተኛው ይጠቀማል። እግዚአብሔር ሉዓላዊ አምላክ ስለሆነ ማለት ነው። አሜን ነው። ስለዚህ ፍጥረት ይገዛለታል። ፍጥረትን የሚገዛ ጌታ ነው እግዚአብሔር። ንፋሳትን የሚያዝ አምላክ ነው። እሳትን የሚያዝ አምላክ ነው። ልክ እንደዛ ሁሉ መላእክት ይታዘዙለታል። መላእክትን የሚያዝ ጌታ ነው ይለናል ማለት ነው። ያ ስለዚህ እዚህ ላይ ማለት የምፈልገው ጥቅስ ውስጥ ብዙ የራሳችንን ሀሳቦች ባንጨምርባቸው ለምሳሌ እንዲህ የሚሉ አሉ። ይህ ምን ማለት ነው? ይሄ ለምሳሌ መላእክት ወደ ንፋስና ወደ እሳት ይቀየራሉ ማለት ነው እያሉ ስፔኩሌት የሚያደርጉ አሉ። ግን ብዙ ወደ ጥቅስ ውስጥ ሀሳቦች ባንከትበት ባናጭቅበት በራሱ ችሎ ይቆማል ባይ ነኝ። ሶ ከዚህ ሙግት መውሰድ የምንችለው አንድ ቁም ነገር ግን ግልጽ ነው። እግዚአብሔር መላእክቱን ያዛቸዋል። ፊኒሽድ። የሚላኩ ናቸው፣ መልእክተኞች ናቸው፣ የሚያገለግሉ ናቸው። ምናልባት በእሳት ሊገለጡ ይችላሉ፣ ምናልባት በንፋስ ሊገለጡ ይችላሉ። ዊኔቨር ነው። ግን መናፍስት ናቸው መላእክት። እግዚአብሔር እንደወደደ
ይጠቀምባቸዋል ማለት ነው። ለምሳሌ መዝሙር 148ን መመልከት እንችላለን። እሳትና በረዶ፣ አመዳይና ውርጭ፣ ቃሉን የሚያደርግ አውሎ ንፋስም ይላል። እዚህ ውስጥ አራዊትን፣ ነገስታትን ብቻ የማይጠራው ፍጥረት የለም። እግዚአብሔርን አመስግኑ እያለ ማለት ነው። ስለዚህ ነፋስና እሳት፣ አውሎ ንፋስ ቃሉን የሚሰሙ ናቸው። የእግዚአብሔርን ይታዘዙታል። እንደዛ ባይሆን ቀይ ባህር ይከፈላል ብላችሁ ታስባላችሁ? ቀላል ምሳሌ ማለት ነው። ስለዚህ እግዚአብሔር በዘመናት መካከል ባህርን እየከፈለ እንደውም ፀሐይን ራሱ እያቆመ ለፊዚሲስቶች የሚከብድ እንትን ነው፣ የሚከብድ ክሌም ነው። ፀሐይ ቆመች? መሬት ነች የቆመችው? ፀሐይ ነች የቆመ? ግን እግዚአብሔር ተፈጥሮ በእርሱ ቁጥጥር ስር ነች። ልዕለ ተፈጥሯዊ ሁኔታዎችን መፍጠርና ማድረግ ይችላል። መላእክት ደግሞ ፍጥረቶቹ ናቸው። እሳትንና ንፋስን እንደሚያዝ መላእክትንም ያዛቸዋል ይልና የሚገርመኝ እንትኑን ጥቅሱን አይጨርሰውም። አይታችሁ ከሆነ ስለ መላእክትም ቁጥር 7 ዕብራውያን ምዕራፍ 1 ስለ መላእክትም መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል ይለንና ስለ ልጁ ግን ብሎ ይቀጥላል ሙግቱን ማለት ነው። ስለ ልጁ ግን ይላል፣ ስለ ኢየሱስ ክርስቶስ አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል። የመንግስትህ በትር የቅንነት በትር ነው። ጽድቅን ወደድህ አመፃንም ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባህ ይላል ይላል። የሚገርም ነው። መላእክቱን በስፍራቸው ካስቀመጠ በኋላ ተላላኪዎች ወይም ደግሞ መልእክተኞች፣ መልእክት አድራሾች በእግዚአብሔር ሉዓላዊ ስልጣን የሚሄዱና የሚመጡ ማለት ነው። አሁን በዚህ ዘመን እንዳለው አስተምሮ እኛ አይደለም የምናዛቸው። መላእክቴን ስልከው ዋሌቴና መጣልኝ ምናምን፣ ጎማ ተንፍሶብኝ ነፋልኝ ምናምን የሚሉ አሉ። በጣም በሚገርም ሁኔታ ማለት ነው። አይ ዶንት ኖ እግዚአብሔር ሉዓላዊ አምላክ ነው። ምናልባት በጣም አስቸኳይ ከሆነ መላእክቱ ሊልክ ይችላል፣ ግን በጣም አንላይክሊ። እኛ አዘነው ግን አይደለም፣ ለእግዚአብሔር ነው የሚታዘዙት። የፈለገ ጾም ጸሎት ይዛችሁ መላእክት ና ውረድ ብትሉ እግዚአብሔር ሂድ ካላለው አይመጣም። እንደዛ ለዚህ መላእክት እንደዚህ የእግዚአብሔር መልእክተኞች ተላኪዎች ናቸው። ነገር ግሊንልና ስለ ልጁ ግን ይላል አምላክ ሆይ ብሎ ነው የሚጠራው። አያችሁ፣ አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል። የመንግስትህ በትር የቅንነት በትር ነው። ዋው! እዚህ ውስጥ በጣም የታጨቀው ሀሳብ በቃ በእያንዳንዱ ሀረግ ማለት ነው። ስለዚህ አምላክ ሆይ ብሎ ነው የሚጠራው። ይሄ ባለፈው ሳምንት ካየነው ጋር ይቀራረባል። ባለፈው እኔ አባት ሆኗለሁ እሱም ልጅ ይሆነኛል የሚለውን ሀሳብ በተመለከትን ጊዜ ከሁለተኛ ሳሙኤል ምዕራፍ 7 ቁጥር 13 14 ጀምሮ ያለውን ሀሳብ ስንመለከት እግዚአብሔር ለዳዊት በገባለት ኪዳን መሰረት ያው ዳዊት መቅደሱን ለመስራት ሽር ጉድ ሲል ማለት ነው፣ አንተ አይደለም የምትሰራልኝ ብሎ እግዚአብሔር ይምልለታል። ለዘላለም ዙፋኑንና መንግስቱን እንደሚያጸናለት ማለት ነው። ስለዚህ ኢየሱስ ክርስቶስ የዳዊት ስርወ መንግስት ቢያበቃም፣ ነገር ግን ዳዊት ቃል ስለተገባለት ጌታ ኢየሱስ ክርስቶስ ከዘመናት በኋላ ለዘላለም የሚነግስ ጌታ ሆኖ የዳዊት ልጅ ሆይ እየተባለ በወንጌላት ማለት ነው የዳዊት ልጅ ሆይ እየተባለ በብሉይ ኪዳን የተነገሩትን ስለ እርሱ ከእሴይ ቁጥቋጦ እንደሚነሳ ለእግዚአብሔር ለዳዊት ቁጥቋጦን እንደሚያስነሳለት ወይም ደግሞ የዙፋኑን ወራሽ እንደሚሰጠው የተነገሩትን ትንቢቶች በእርሱ እንደተፈጸመ እና እርሱ የሰለሞን የበላይ ከሰለሞን የሚበልጥ በዚህ አለ የሚለውን ጥቅስ ተመልክተን የለ? ሶ ከሰለሞን የሚበልጠው ይህ ኢየሱስ ክርስቶስ የዳዊት ዙፋን የዘላለም ወራሽ መሆኑን ተመልክተናል። የዛ ቅጥያ ነው ይሄ። ለዚህ ነው ዙፋንህ
እስከ ዘላለም ድረስ ይኖራል ብሎ የሚጠራው ማለት ነው። ባለፈው ከነገርኳችሁ ጥቅሶች በተጨማሪ መዝሙር 89ን ማየት እንችላለን። መዝሙር 89ን ቁጥር 3ን፣ ቁጥር 14ን፣ ቁጥር 20ን ማየት ትችላላችሁ። ከመረጥኩት ጋር ቃል ኪዳኔን አደረግኩ፣ ለዳዊት ለባሪያዬም ለዳዊት ማልኩ፣ ዘርህን ለዘላለም አዘጋጃለሁ፣ ዙፋንህንም ለልጅ ልጅ እመሰርታለሁ እያለ እግዚአብሔር ቃል ይገባለታል። ስለዚህ መሲሁ ማንነቱ ኢየሱስ ክርስቶስ ይሄ ነው። ስለ ልጁ ግን ብሎ አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል ይላል ማለት ነው። የዕብራውያን ጸሐፊ ይህንን ጥቅስ የወሰደው ከመዝሙር 45 ቁጥር 6 ነው። ከመዝሙር 45 መዝሙር 45ን ስትመለከቱት የፍቅር መዝሙር ነው የሚለው። ያ ማለት ያው የተዘመረበት ሁኔታ በደንብ ባናቅም፣ ነገር ግን ከዳዊት ቤት ለሚወጣው ለዘላለም ለሚነግሰው ንጉስ የቀረበ ውዳሴ እንደሆነ እና አድናቆት እንደሆነ እንመለከታለን። ስለዚህ የፍቅር መዝሙር ብቻ ሳይሆን በንጉሳዊ ቤተሰብ ዘንድ የሚደረግ ጋብቻን ሴሌብሬት ለማድረግ እና ያንን ለማወደስ እንደቀረበ አይነት ነው አውዱ የሚነግረን። ይህንን ለመሲሁ ተጠቀመው እና አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል ብሎ ለመሲሁ ለኢየሱስ ክርስቶስ እንደተነገረ ይነግረናል ማለት ነው። እንዲሁም መዝሙር 89 ቁጥር 13 የዙፋንህ መሰረት ጽድቅና ፍርድ ነው፣ ምሕረትና እውነት በፊት ይሄዳሉ እያለ ይነግረናል። ስለዚህ ባለፈው ይህንን ሀሳብ በደንብ ተመልክተነዋል። ኢየሱስ ክርስቶስ የዳዊት ዙፋን ወራሽ ነው። ምንም እንኳን ዳዊት ራሱ በራሱ ኃጢአት፣ እንደገና ደግሞ ከዳዊት በኋላ የመጡት ልጆቹ በኃጢአታቸው ዙፋኑን ማስቀጠል ባይችሉም፣ ነገር ግን በእግዚአብሔር ምሕረትና መሀል ላይ የተነሳ ግን ኢየሱስ ክርስቶስ የዛ ቃል ኪዳን የዛ መሀላ ፍጻሜና ቁንጮ ፉልፊልመንት ሆኖ የዳዊት ልጅ ሆይ እየተባለ ከሰለሞን የሚበልጥ በዚህ አለ እየተባለ እንደመጣ እንመለከታለን። እዚህ መላእክት የእግዚአብሔር መልእክተኞች ናቸው፣ ነገር ግን ይሄኛው ልጁ ግን አምላክ ነው። አሜን ነው። ለዚህ ነው አምላክ ሆይ የሚለው ማለት ነው። መላእክት መልእክተኞች ናቸው፣ ኢየሱስ ክርስቶስ ግን አምላክ ነው። ስለዚህ ለዘላለም ይኖራል። እግዚአብሔር የተመሰገነ ይሁን። በተጨማሪ በጣም የምናውቃቸው ጥቅሶች ኢሳይያስ ምዕራፍ 9፣ ኢሳይያስ ምዕራፍ 11 ስለ ኢየሱስ ክርስቶስ ስለ መሲሁ ስለሚመጣው የሚናገሩት ማለት ነው። ኢሳይያስ ምዕራፍ 9 ለምሳሌ ሲጀምር ይህንን ጌታ ኢየሱስ ክርስቶስ ራሱ በወንጌላት ላይ ጠቅሶታል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው ካለ በኋላ ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል እያለ ኢሳይያስ በትንቢቱ ይነግረናል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም እያለ ኢሳይያስ ይነግረናል። ይሄ መቼስ ስለ ኢየሱስ ክርስቶስ እንደሆነ ከሰንዴ ስኩል ጀምሮ ተምረናል። ሶ እንደዛ ነው የሚለው የዕብራውያን ጸሐፊ። እነዛ መልእክተኞች ናቸው እንደ ንፋስ እንደ እሳት እየተላኩ የሚያገለግሉ። አገልግሎታቸው ውጤታማ ቢሆንም ነገር ግን ቋሚ አይደለም፣ ወይም ዘላለማዊ አይደለም ብዬ ልናገር። ያ ማለት አልፎ አልፎ ነው የሚያገለግሉት ማለት ነው። መላእክት ልክ እሳትን ሁሌ እንደማታዩ ንፋስን ሁሌ እንደማታዩ ማለት ነው። ኢንተርሚተንት ነው አገልግሎታቸው። ብሉይ ኪዳንን ስትመለከቱ
ከዘፍጥረት እስከ መጨረሻው እስከ ሚልኪያስ ድረስ መቼስ በየመጽሐፉ መላእክትን አታገኙ። ኢቭን ዘፍጥረት መጽሐፍ ላይ ራሱ መላእክት የተጠቀሱባቸው ምንባባት ላይ ራሱ ምዕራፉን ሙሉ አይደለም ወር መጽሐፉን ሙሉ እንትን አያደርጉም፣ የሚሞሉ አይደሉም። እግዚአብሔር ሲልካቸው በቃ ነው የሚገኙት። የመላእክት አገልግሎት ብቅ ይልና ይጠፋል፣ ብቅ ይልና ይጠፋል። ያልነበረበትም ደግሞ ጊዜ አለ። ለምሳሌ ነህሚያን መጽሐፍ ስታነቡ፣ እዝራን መጽሐፍ ስታነቡ፣ አስቴር መጽሐፍን ስታነቡ ስለ መላእክት ታነባላችሁ እንዴ? አታነቡ። ሶ እንደዚህ ነው አገልግሎታቸው። በቃ እግዚአብሔር ሲፈልግ ነው የሚልካቸው። ኢየሱስ ክርስቶስን ግን ሲያነጻጽረው ከነሱ ጋር ዘላለማዊ ነው ይለዋል። አሜን ነው። የኢየሱስ ክርስቶስ አገልግሎት፣ ክህነት፣ ንግስና፣ ዙፋን ለዘላለም ነው። እግዚአብሔር የተመሰገነ ነው። ለዚህ እንደዛ ነው የሚለን ማለት ነው። ዕብራውያን በዛ ነው የሚሞግተው። የመላእክት አገልግሎት ጠብ ጠብ በየምዕራፉ ሲያስፈልጉ እንደ ቅመም ጣል ጣል ነው። የክርስቶስ ኢየሱስ ዙፋን ግን ለዘላለም ነው። እግዚአብሔር ይመስገን። በተጨማሪነት ኢሳያስ 11 መመልከት ትችላላችሁ። ስለ ዙፋኑ እያወራን ስለሆነ ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጥ ያፈራል። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል ይላል። እግዚአብሔርን በመፍራት ደስታውን ያያል። ዓይኑም እንደምታይ አይፈርድም፣ ጆሮውም እንደምትሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድር የዋሆች በቅንነት ይበይናል። በአፉም በትር ምድርን ይመታል፣ በከንፈሩም እስትንፋስ ክፉዎችን ይገድላል። የወገቡ መታጠቂያ ጽድቅ፣ የጎኑም መቀነት ታማኝነት ይሆናል። ተኩላ ከበግ ጠቦት ጋር ይቀመጣል፣ ነብርም ከፍየል ጠቦት ጋር ይተኛል። ጥጃና የአንበሳ ደቦል ፍሪዳም በአንድነት ያርፋሉ፣ ታናሽም ልጅ ይመራቸዋል ይላል። አውቄ ነው ረጅሙን የማነብላችሁ። የኢየሱስ ክርስቶስ ዘላለማዊ ግዛትና ዙፋን ምን እንደሚመስል ፍንጭ ይሰጠናል። አሜን ነው። ደስ አይላችሁም ወገኖች? ለዘላለም የሚነግድ ሰው ንጉስ አገዛዙና አስተዳደሩ ይሄንን ይመስላል ይለናል እኮ። አሜን ነው። እግዚአብሔር ይመስገን። ስለዚህ ክፋት ለዘላለም አይቀጥልም። ኢፍትሃዊነት ለዘላለም አይቀጥልም። አሁን የምናያቸው በደሎች፣ ደም መፋሰስ ለዘላለም አይቀጥልም። ጻድቅ ሲበደል እና አሳፍን ግራ ያጋባቸው ማለት ነው። ኃጢአተኞች ሲሳካላቸው፣ ሙሰኞች ሲበለጽጉ፣ ደላሎች ሰውን ሲጨቁኑ፣ ሰዎች በግፍ ተገለው ፍትህ ሲያጡ፣ ይህንን ሁሉ እንመለከታለን። የሚመጣው ንጉስ ግን እንደዚህ አይደለም። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ የሚመሰርተው መንግስት የሚጠቀልላት ዓለም የሚያሰፍነው ሰላም የሚገርም ነው። የማይታረቁ የሚመስሉ ነገሮች ታርቀው እናገኛለን። ተኩላ ከበግ ጠቦት ጋር ይቀመጣል ይለናል። አይገርምም? አይሁዳውያን ሻሎም የሚሉት አይነት ህይወት ማለት ነው። በቃ ፍጹም የሆነ ሰላም። ሰላም የጥይት ድምፅ መስማት የጥይት ድምፅ አለመስማት ብቻ አይደለም፣ ከዛ ያልፋል። ልክ እንደዚህ ተዘልሎ መቀመጥ ነው፣ በሁለንተና መለምለም ነው። ስንት ፖቴንሻል እያለን እኮ ፌል እናደርጋለን አይደል? ከዓለም ሲስተም የተነሳ ማለት ነው። ጌታ ኢየሱስ ክርስቶስ ሲመጣ ግን ሁሉ ይገለጣል በክብሩ። አሜን ነው። ስለዚህ የዕብራውያን ጸሐፊ እንደዚህ ነው የሚሞግተን። ጌታ ኢየሱስ ክርስቶስ በሚመሰርታት በሚጠቀልለው ዓለም በጽድቅ የሚገዛ ለዘላለም የማይናወጥ ቅንነት የሞላበት
ድሆች የሚታሰቡበት መንግስት ነው። ምንም እንኳን እነ ዳዊት እንደ ልቤ ቢባሉ እነርሱ ላይ እንኳን አመጽ ተገኝቶባቸዋል። የዳዊት መንግስት በመጣበት በዳዊት ላይ በመጣው በደረሰው ቅሌት የተነሳ በኦሪዮን ሚስት እስከሚነቃነቅ ድረስ ማለት ነው። እነሱ እንኳን እግዚአብሔር እጅግ የሚጠላው አመጽ ተገኝቶባቸዋል። አመጽ የማይገኝበት ኃጢአት የማይገኝበት ንጉስ ይመጣል። አሜን። እግዚአብሔር የተመሰገነ ይሁን። ይሄ ንጉስ አመጽን የሚጠላ ጽድቅን ደግሞ የሚወድ በቅንነት በትር የሚገዛ ጌታ ነው። ስለዚህም እግዚአብሔር አምላክ ከጓደኞች ይልቅ በደስታ ዘይት ቀባ ይላል። ስለዚህ ጌታ ኢየሱስ ክርስቶስ በህይወቱ፣ በኑሮ፣ በአገልግሎቱ፣ በማንነቱ ጽድቅን እንደሚወድ አመጽን እንደሚጠላ በትክክል ዲሞንስትሬት ወይም በምሳሌ በተግባር አሳይቷል። ትዝ ይላችሁ እንደሆነ ወንጌላት ላይ ማቴዎስ ላይ በተለይ ፈሪሳውያንን የሚነቅፋቸው ቤተ መቅደስ ገብቶ ነጋዴዎችንና አመፀኞችን በእግዚአብሔር መንፈስ የሚያተርፉትን በቤተ መቅደሱ ለጸሎት ቤት ተብሎ የታሰበውን ቤተ መቅደስ የሚያተርፉበት የሚነግዱበትን የሚገለብጠው አመፅን ስለሚጠላ ነው። ፈሪሳውያንን የሚኮንነው አመፀኞች ስለሆኑ ነው። በጽድቅ ሲፈርድ ደግሞ አይተነዋል። የሞቱትን ሲያስነሳ ሲራራ ስለዚህ የሚመጣው ጌታችን ይሄ ነው። እግዚአብሔር የተመሰገነ ይሁን። እዚህ እግዚአብሔር የቀባው ነው ጌታ ኢየሱስ ክርስቶስ። እንደው መሲህ ማለት በዕብራይስጥ የተቀባ ማለት ነው። ጌታ ኢየሱስ ክርስቶስ ራሱ ሲናገር በሉቃስ 4 ላይ ማየት ትችላላችሁ። እርሱም በምኩራባቸው ያስተምር፣ ሁሉም ያመሰግኑት ነበር። ወዳደገበቱም ወደ ናዝሬት መጣ፣ እንደ ልማዱም በሰንበት ወደ ምኩራብ ገባ ይላል። የነቢዩን ኢሳያስ መጽሐፍ ይሰጡትና የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና ይላል። ስለዚህ ጌታ ኢየሱስ ክርስቶስ ተቀብቷል። ሐዋርያትም ይህንን መስክረዋል። ሐዋርያት ሥራ ምዕራፍ 4 እና ምዕራፍ 10ን ስትመለከቱ በቀባኸው በቅዱሱ ብላቴና በኢየሱስ ላይ ሄሮድስና ጴንጤናዊ ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅና ሐሳብ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ በዚች ከተማ በእውነት ተሰበሰቡ ይላል። ምዕራፍ 10ንም አንብቡት። መላእክት እንደ ንፋስና እንደ እሳት የሚላኩ አገልጋዮች ስለሆኑ አልተቀቡም። ተቀባ የሚባል መልአክ አንብባችሁ ታውቃላችሁ? በመጽሐፍ ቅዱስ የለም። የተቀባ መልአክ የሚባል ነገር አለ? አኖይንትድ ኤንጀል የቸርች ስም ካልሆነ እንደዛ አይነት መልአክ የለም። የተቀባው ኢየሱስ ክርስቶስ ብቻ ነው። አሜን ነው። የተቀባው እሱ ነው። ብዙ ብላችሁ እዚህ ላይ ደስ ይለኝ ነበር፣ ግን ይበቃል። ሀሳቡ እንደገባችሁ አምናለሁ። በደስታ ዘይት ቀባ ይላል። ምናልባትም ደስታ የሚለው ጌታ ኢየሱስ ክርስቶስ አገልግሎትን ከፈጸመ ምድራዊ አገልግሎትን ፈጽሞ ከሞት ሲነሳ ማለት ነው። አያስደስትም? ሚሽንን አኮምፕሊሽ ማድረግ ተልእኮን መፈጸም እጅግ ያስደስታል አይደል? እንደዛ ነው። በደስታ ዘይት ቀባህ የሚለው እውነት ነው። በምድራዊ አገልግሎቱ በሐዘንና በህማም ቢታወቅም ነገር ግን የኃጢአተኞች ወዳጅ ነበር ኢየሱስ ክርስቶስ። ምንድን ነው ኃጢአተኞችን አትራክት የሚያደርጋቸው ብትሉ ዲፕሬሽንና ሐዘኑ አይደለም እኮ ኢየሱስ ግን አትራክት የሚያደርግ የእግዚአብሔር ሐሴት፣ የእግዚአብሔር ደስታ፣ ነፃ የማውጣቱ አገልግሎት በሱ ላይ ስለነበረ ያንንም የእግዚአብሔር ደስታ ተካፍሏል። ነገር ግን በዋነኝነት ከሙታን በተነሳ ጊዜ ደግሞ የተላከበትን
ስራና ተልእኮ ስለፈጸመ እጅግ በደስታ እንደተሞላ እንመለከታለን። እኔ ይገርመኛል፣ ጌታ ኢየሱስ ክርስቶስ ለምሳሌ ሲያርግ እየባረካቸው ነበር የሚል ቃል አለ። ደቀ መዛሙርቱንና ሐዋርያቱን እየባረከ ነው ያረገው፣ ወደ ሰማይ እየወጣው ማለት ነው። ከምድር ከፍ እያለ ቃልን እያወጣባቸው በሐሴትና በደስታ መንፈስ ተሞልቶ አይመስላችሁም? የሚባረካቸው ሂዱ ተከናውኑ እያለ ማለት ነው። አይ ዊሽ የበረከቱ ቃል ተጽፎልን ቢሆን ኖሮ። ስለዚህ በታላቅ ደስታ ነው ጌታ ኢየሱስ ክርስቶስ ያረገው። እንደውም ኢሳይያስ ላይ ከነፍሱ ድካም ብርሃንን ያያል ደስም ይለዋል የምትል ቃል አለች ምዕራፍ 53 11 ላይ። ምናልባት ይሄ ይመስለኛል ትንሣኤው ይመስለኛል። እና እንደዚህ ነው ጌታችን ኢየሱስ ክርስቶስ ከመላእክት ይበልጣል። አሜን ነው። እግዚአብሔር የተመሰገነ ይሁን። ከዚህ በላይ አልላችሁ። ጌታ ይመስገን። ሶ በዚህ ውስጥ አምስት ነገሮች ለምሳሌ መመልከት እንችላለን። ከእንትን ውስጥ ራሱ ባጭሩ ነው የምነግራችሁ። ለምሳሌ አምላክ ሆይ ብሎ አይደለም የሚጀምረው ጥቅሱ? ያ ማለት ኢየሱስ ክርስቶስ መለኮት ነው፣ እግዚአብሔር ወልድ ነው እያለን ነው። ሶ እግዚአብሔር አብ እግዚአብሔር ወልድን አድሬስ ሲያደርገው አምላክ ሆይ እያለ ነው። ያ ማለት ሂ ኢዝ ኮ ኢኳል በመለኮት ባህሪው እኩል ነው ከእግዚአብሔር አብ ጋር። ስለዚህ ከመላእክቱ እጅጉን ይበልጣል ጌታ ኢየሱስ ክርስቶስ። ዘላለማዊ ዙፋን እንዳለው ይነግረናል። የጽድቅ ዙፋን እንዳለው ይነግረናል። ሶስተኛ እንደገና ደግሞ አገዛዙ የጽድቅ አመጽን የሚጠላና ጽድቅን የሚወድ አገዛዝ እንደሆነ እንማራለን ከዚህ ጥቅስ ብቻ። እንደገና ደግሞ ጌታ ኢየሱስ ክርስቶስ ከሁሉ የላቀ ከመላእክት የላቀ ጌታ እንደሆነ እንመለከታለን ማለት ነው። አምስተኛው መልእክት ይሄ ነው ማለት ነው። አምስተኛው ጥቅስ ዕብራውያን የሚሞግትበት